ከሰዎች ጋር ለመጀመሪያ ጊዜ ስንገናኝ አሊያም ስንተዋወቅ ቀዳሚው ነገር ስም መለዋወጥ ነው። ታዲያ ይህ ስም መጠሪያችን ከመሆን ባለፈ ከማንነታችን ጋር ቁርኝት እንዳለው የሚከራከሩም አይጠፉም። ሌሎች ደግሞ አረ በፍጹም ስም ከማንነት ጋር ግንኙነት የለውም ሲሉም ይሞግታሉ። ያም ሆነ ይህ ስምን ለመጠሪያነት እንጠቀማለን። ታዲያ በርካቶች የሚጠሩበትን ስም ከቤተሰብ እንደተሰጣቸው እሙን ሲሆን፣ በዚያው ልክ ደግሞ መጠሪያቸውን የሚያስቀይሩም አይጠፉም። ይህንን ለማድረግ ደግሞ ስልጣን የተሰጠው አካል የመጀመሪያ ደረጃ ፍርድ ቤት ነው። ዛሚ በምን ምክንያት ስማቸውን እንዳስቀየሩ የመዲናዋን ነዋሪዎች ባናገረበት ወቅት ተከታዩን ምላሽ አግኝቷል። ከዛ ባለፈም ስም ስለማስቀየር ስላለው ግንዛቤም አስተያየት ሰጪዎቹ ጨምረው ነግረውናል። አንዳንድ ጊዜ እንግዲህ ሃይማኖት ጋር በተገናኘ ሊሆን ይችላል፣ ከአካባቢ ተቀባይነት ካለው ነገር ሊሆን ይችላል፣ ወይም ደግሞ በቤተሰቡ መጠሪያነት ይሄ ቢሆን ይሻለኛል ብሎ ወይም ደግሞ እንዲሁ አንዳንዴ ስሙን የሚጠላ ሰው ሊኖር ይችላል። ስለዚህ በዛ ስሙን ሊቀይር ይችላል። አንድ ማቃት ልጅ ነበረች እና ስሟ መርከብ ነው። ለምን መርከብ ተባልሽ ብዬ ስጠይቅራት አያቴ ቤተሰብ ሰብሳቢ ትሆኛለሽ ብላ ነው፣ ግን እኔ የእቃ ስም ነው አልወደውም ብላ ወደ ቤተልሔም ቀየረችው። የራሳቸው የቤተሰብ ስም አለ። አሁን ያ ስም ከከተማ ጋር አብሮ የማይሄድ ይሆናል። ለምሳሌ አደፍርስ፣ አሸብር ምናምን የሚባላል አለ። ይሄ የመጣ ከባህላዊው ነገር የመጣ ለምሳሌ ደመላሽ ቢባል የቤተሰብን ደም መልሶ ሰው ገሎ ሊመጣ ይችላል። ይሄ ስም ለዚህ ከተማ ስለማይስማማ ይህን ስም የግዴታ ምንድን ነው ባለው ቦታና በመንግስት ያስቀይር ይችላል። በተሻለ ስም ከአንደኛ ክፍል እስከ አምስተኛ ክፍል የነበረው ስም ሌላ ነበር፣ አይመችም ነበር። ያ ማለት ሌላ ጋር ያለው ትርጉም ስድብ ነበር። ወደ እኛ ጋር ደግሞ ስመጣ የሰው ትክክል ስም ነው። ከዛ በክርስትና ስም የቀየርኩት እኔ ማለት አንዳንዴ ስም ሰው ስም የሚቀይረው ሌላ ቦታ ትክክለኛ ላይሆን ይችላል ስሙ። በዛ ምክንያት ሰው ስሙ ይቀየራል ብዙ ጊዜ ማለት ነው። የሴቶች ነው የሰማሁት እና እንትን የወጣላቸውን ስም በመጥላት ወይ ረጅም ስም ሊሆን ይችላል፣ ወይም ለምሳሌ ዘመናዊ ስምን ፈልገው እንደዚህ አይነት ስም ያላቸው ልጆች አጋጥሞኛል። አንዱ ስማቸው ረጅም ስለሆነና የሆነ የበፊት አይነት ስም የለም ወደ ዘመና ይለማል። እኔ አሁን በመሰረቱ መጀመሪያ ስሜ ማለት ነው አስተገድቼ ነው ቤተሰቦች የሚጠሩን ስም ማለት ነው እና ራሴን ችያውን ራሴን ካወቅኩኝ በኋላ ሰባተኛ ክፍል ተማሪ ሲሆን ትርጉሙ ምንም እንደሆነ ምንም ትርጉም የላቸውም ዝም ብሎ ነው ያወጡት። ከዛ አሁን እኔ ፈለቀው የሚባለውን ስም ለራሴ አወጣው። አሁን በስራ ላይ በሚገኘው የፍትሐ ብሔር ህግ አንድ ሰው የግል ስሙን ማስቀየር እንደሚችል ያስቀምጣል የሚለው ደግሞ የህግ ባለሙያው አቶ ሚካኤል ተሾመ ነው። ባለሙያው አንድ ሰው ስም ለማስቀየር ማከናወን ስላለበት ተግባርና ሂደት እንዲህ ይላል። መጀመሪያ ያው የፍትሐ ብሔር ህግ በአሁኑ ሰዓት በስራ ላይ የሚገኘው የፍትሐ ብሔር ህግ አንድ ሰው መጠሪያ ስሙ ማለት ምንድን ነው? በትምህርት ማስረጃው ላይ፣ ቀበሌ መታወቂያው ላይ፣ ፓስፖርቱ ላይ እንዲሁም ሌሎች ህጋዊ ሰነዶች ላይ የሚገኘውን እከሌ ተብሎ የሚታወቀውን ስሙን ማስቀየር እንደሚችል ይደነግጋል። አንድ ሰው ስሙን ማስቀየር በሚፈልግበት ሰዓት ሊከተል የሚገባቸው ቅደም ተከተሎች አሉ። ይሄ አሰራር ነው፣ ህግ ነው። የመጀመሪያው ነገር አቤቱታ መጻፍ። ዳዩ አቤቱታን በስነ ስርዓት ከማሰናዳት ይጀምራል። ለዚህ ደግሞ ባለሙያ ያስፈልገዋል። ማንም ሰው ተነስቶ የፈለገውን አይነት ማመልከቻ ሊያቀርብ አይችልም፣ ስሙን ማስቀየር እንደሚፈልግ። ሁለተኛ በዚህ ስም እንደሚጠራ የሚያውቁለት ሰዎች ወይም ደግሞ ያለው የሰነድ ማስረጃ አያይዞ ያቀርባል። በሶስተኛ ደረጃ ደግሞ ይሄ ያቀረበው ነገር እውነት መሆኑን የሚያረጋግጥ በህግ አጠራር ቃለ መሐላ የሚባል አንድ ለብቻው ሰነድ ያሰናዳል። እነዚህን ሶስት ነገሮች በበቂ ኮፒ አድርጎ ይወስዳል። የት ነው የሚወስደው? እንደሚኖርበት አካባቢ፣ እንደሚኖርበት ክፍለ ከተማ ባለው አዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት የሚባል አለ። ወደ አዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ይወስድና የተጠየቀውን ዳኝነት ከፍሎ ፋይል ይከፍታል ማለት ነው። ፋይሉን በሚከፍትበት ሰዓት የችሎት ጸሐፊው ወይም ደግሞ የችሎት ጸሐፊዋ በዚህ ቀና ብለው ቀጠሮ ይቀጥሩታል። በዛ ቀጠሮ መሰረት ከዳኛው ጋር ይገናኛል ማለት ነው። ስለዚህ ዳኛው መጀመሪያ የሚያደርገው ነገር ምንድን ነው? አቤቱታውን ያነበዋል። ምንድን ነው የምትፈልገው የሚለውን ነገር ሲያየው፣ ለምሳሌ ሰለሞን ተብዬ ይጠራ የነበርኩት ወደ ዳንኤል፣ ዳንኤል የነበርኩት ወደ ቢንያም እንድቀየር ነው የሚል ነገር ያቀርባል። ብዙ ጊዜ ያው እንደዚህ አይነት ምክንያቶች በጣም ግለሰባዊ ወይም ደግሞ ፐርሰናል ስለሚሆኑ ምንድን ነው ምክንያት፣ ማን ነው ዳንኤል ያለ፣ ለምንድን ነው መቀየር የፈለግከው፣ በዚህ ስም ብትጠራ አይበቃህም ወይ፣ አንተ ከድሮ ጀምሮ የነበሩትን ሰነዶች ሁሉ ልትቀይር ነው ወይ፣ በጣም ያደክመሃል፣ አይከላከሉም። እንደዚህ አይነት የሚለውን ጥያቄ አይጠየቅ። ግን ምንድን ነው የቀረበው አቤቱታ ከህጉ አንጻር ይመረመራል። እሱ ለመጠራት የፈለገበት ስም በቂ ከሆነ ይጸድቅለታል።
ፍርድ ቤቱም ደግሞ ከዛም በኋላ እከሌ ተብሎ ይጣራ የነበረው ሰውዬ እከሌ ተብሎ እየተጣራ ስለሆነ በዚህ መሰረት እንድታውቁለት እናሳስባለን ወይም ደግሞ እናዛለን የሚለውን ትዕዛዝ ወይም ውሳኔ ይሰጣዋል። ዛሚ በአስሩም ክፍለ ከተሞች ከሚገኙ የመጀመሪያ ደረጃ ፍርድ ቤቶች ባገኘው መረጃ በተያዘው አመት ብቻ እስካሁን ድረስ 169 ሰዎች ስማቸውን ለማስቀየር አመልክተዋል። ከነዚህ ውስጥ ምን ያህሎቹ ስማቸውን እንዳስቀየሩ ግን ያገኘነው መረጃ የለም።